ለትግራይ ክልል ነዋሪዎች ይደርስ ዘንድ የዓለም ምግብ ፕሮግራም ወደ ክልሉ አስገብቶት የነበረው የምግብ ድጋፍ የፊታችን አርብ ያልቃል ሲሉ የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሊ አስታውቀዋል። የዓለም ምግብ ፕሮግራም በትግራይ ውስጥ ሊመገብ ላሰባቸው ሰዎች ሁሉ ለመድረስ በቀን 100 የጭነት ተሽከርካሪዎች እንደሚያስፈልግም ያነሱት ዋና ዳይሬክተሩ ለትግራይ ምግብና ሌሎች አስፈላጊ አቅርቦቶች የያዙ 170 ተሽከርካሪዎች በአሁኑ ሰዓት አፋር ላይ የሚገኙ ሲሆን ምንም አይነት እንቅስቃሴ ማድረግ አለመቻላቸውን ገልጸው በፍጥነት እነዚህ ተሽከርካሪዎች እንዲንቀሳቀሱ መፈቀድ አለበት ሲሉ በማህበራዊ ትስስር ገጻቸው አስታውቀዋል። በሌላ በኩል ደግሞ የወቅታዊ ሁኔታ መረጃ ማጣሪያ ዓለም አቀፍ ድርጅቶች ህወሓት የአፋርን ክልል መተናኮሱን አቁሙ ሰብዓዊ እርዳታ ለያዙ ተሽከርካሪዎች መንገዱን እንዲከፍት ግፊት ያሳድሩ ብሏል። መንግስት በበኩሉ ያደረገው የተናጥል የተኩስ አቁም በህወሓት ትንኮሳ መደናቀፉን ቀጥሏል ያለ ሲሆን በትግራይ ክልል ያሉት ዜጎች ደህንነት እንደሚያሳስበውም ገልጿል። በትግራይ ክልል በሚገኙ መጋዘኖች ውስጥ 400 ሺህ ኩንታል የሚበልጥ ስንዴና 2.5 ሚሊዮን ሊትር የሚበልጥ የምግብ ዘይት ማስቀመጡን ወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። ኢትዮጵያና ጃፓን የ120 ሚሊዮን ብር እርዳታ ስምምነት መፈራረማቸውን የገንዘብ ሚኒስቴር አስታውቋል። በኢኮኖሚና ማህበራዊ ልማት ፕሮግራም ስር የሚካተተው የ120 ሚሊዮን ብር እርዳታ ስምምነት የሩዝ ሰብልን በማቅረብ የምግብ ዋስትናን ለማረጋገጥ የሚያግዝ ሲሆን በገበያው ውስጥ የሩዝ ሰብል አቅርቦትን በማሳደግ የሩዝ ፍላጎትን ለማሟላት ታሳቢ ያደረገ እንደሆነ የተነገረው የገንዘብ ሚኒስቴር ዴታ ያስሚ ወሃብረቢና በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ስምምነቱን በተፈራረሙበት መድረክ ላይ ነው። በስምምነቱ መሰረትም ጃፓን 3300 ሜትሪክ ቶን ሩዝ የምታቀርብ መሆኑ የተጠቆመ ሲሆን የሀገሪቱን የምግብ አቅርቦት እንደሚደግፍ ተገልጿል። ከዚህ ባለፈ እንደ አውሮፓውያን አቆጣጠር በሚያዝያ ወር 2020 በ20 የበለጸጉ ሀገራት የገንዘብ ሚኒስትሮች ኮቪድ-19 በታዳጊ ሀገራት ኢኮኖሚ ላይ ተጽዕኖ በማሳደሩ ሳቢያ የዕዳ ክፍያ ማራዘሚያ ቀርጸው ወደ ትግበራ የገቡ ሲሆን በዚህ መሰረትም ኢትዮጵያና ጃፓን የዕዳ ማራዘሚያ የመግባቢያ ሰነድ ተፈራርመዋል። ዘገባው የታምራዊት ወልዱ ነው። በአሜሪካን ሀገር ከሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ከ1.2 ሚሊዮን ዶላር በላይ መሰብሰቡ ተገልጿል። ይህ የተባለው ታላቅ የኢትዮጵያዊነት ትዕይንት በሚል መሪ ቃል በዋሽንግተን ዲሲ በተካሄደው መድረክ ላይ ነው። የኢትዮጵያዊነት ትዕይንቱ የተካሄደው አሜሪካን በሚኖሩ ኢትዮጵያውያን በተቋቋመው ሰላምና አንድነት ለኢትዮጵያ ማህበር አስተባባሪነት ሲሆን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሀብት ለማሰባሰብና ለሀገር መከላከያ ሰራዊት ድጋፍ ለማሳየት መሆኑ ተገልጿል። በመድረኩ የተገኙት አምባሳደር ፍጹም አረጋ ዳያስፖራው የጀመረውን የፐብሊክ ዲፕሎማሲ ስራና ለመከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። አክለውም ባለፉት 10 ወራት ብቻ በድር ኢትዮጵያ ያከናወነ ያለውን ሀብት የማሰባሰብ ሂደት ሳይጨምር በአሜሪካን ሀገር የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያንን በማስተባበር ለታላቁ የኢትዮጵያ ህዳሴ ግድብ ከ1.2 ሚሊዮን ዶላር በላይ መሰብሰቡን ገልጸው በድር ኢትዮጵያም እስካሁን ያሰባሰበው ሀብት ከ785000 ዶላር በላይ መድረሱን አስገንዝበዋል። አምባሳደሩ ዳያስፖራው ከድጋፍ ባሻገር በራሱም ሆነ የሌሎችን አቅም በማስተባበር በኢንቨስትመንት ዘርፎች ላይ ተሳትፎን እንዲያሳድግ መጠየቃቸውን ከኢትዮጵያ ዳያስፖራ ኤጀንሲ የተገኘው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን የምሽት የኢቢኤስ አዲስ ነገር የዜና መጽሔትን ወደ እናንተ ያደረስን ነው። እንቀጥላለን። ዜጎች የሞባይል ስልካቸውን በመጠቀም የህክምና አገልግሎት የሚያገኙበት የጥሪ ማዕከል ይፋ ሆኗል። ሄሎ ጤና ከቴሌብር ጋር በጋራ በመሆን ያዘጋጁት 8455 የስልክ ጥሪ ማዕከል ተላላፊ የሆኑና ተላላፊ ያልሆኑ በሽታዎችን በተመለከተ ታካሚዎች ቀጥታ የህክምና ባለሙያዎችን የሚያገኙበት አገልግሎት ሲሆን አገልግሎቱ በህክምና ማዕከላት ከአቅም በላይ በተጨናነቀ ሁኔታ አገልግሎት ለማግኘት የሚጠብቁ ህሙማንን እንግልታቸውን ይቀንሳል ተብሏል። በአገልግሎቱ ከጤና ባለሙያዎች ከመሰጥ የምክር አገልግሎት አንስቶ ስፔሻሊስት ሐኪሞችን ለማግኘት ቀጠሮ ማስያዝ እንዲሁም በሀገር ውስጥ የሚገኙ የስፔሻሊስት ሐኪሞች የት እንደሚገኙ ይጠቁማል። በዚህ አገልግሎት በውጭ ሀገራት የሚሰጡ ህክምና አገልግሎት መረጃዎች የሚሰጥበት ሲሆን ድንገተኛ የጤና እክሎች ሲያጋጥምም ሊደረጉ የሚገባቸውን ጥንቃቄዎች በተመለከተም ተጠቃሚዎች ወደ ጥሪ ማዕከሉ በመደወል መረጃ መውሰድ እንደሚችሉ ተነግሯል። ለአገልግሎቱ ክፍያ ለመፈጸም በሞባይል ላይ የቴሌብር መተግበሪያን መጫን እንደሚያስፈልግ የተነገረ ሲሆን ይህንን ለመጫንም ስልክና ቀፎ ያለው ማንኛውም ተገልጋይ ኮከብ 127 መንሰላልን በመጫን መመዝገብ እንደሚችሉና የስማርትፎን ተጠቃሚዎች ደግሞ አፕ ስቶር ላይ መተግበሪያውን በመጫን የአገልግሎቱን ክፍያ መፈጸም እንደሚችሉ ተነግሯል። ዘገባው የትግስት ብርሃኔ ነው።
ተመልካቾቻችን አሁን ደግሞ ከወንጀልና ህግ ጋር የተያያዙ ጉዳዮችን እንንገራችሁ። የፌደራል ከፍተኛ ፍርድ ቤት ለደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት አርቲስት አጫሉ ሁንዴሳን በመግደል ጥፋተኛ የተባሉ ተከሳሾች ላይ ውሳኔ ለመስጠት ተለዋጭ ቀጠሮ መስጠቱ ተሰምቷል። ተለዋጭ ቀጠሮውን መስጠት ያስፈልገው ተከሳሾቹ የቅጣት አስተያየት ለማቅረብ በመጠየቃቸው ምክንያት እንደሆነ የተገለጸ ሲሆን ተከሳሾቹ እስከ አርብ ለት ድረስ የቅጣት ማቅለያ አስተያየታቸውን በጽፈት ቤቱ በኩል እንዲያቀርቡና አቃቤ ህግም ተመልክቶ አስተያየት እንዲሰጥበት ትዕዛዝ ተሰጥቷልም ተብሏል። ፍርድ ቤቱም ውሳኔ ለመስጠት ለሐምሌ 27 ቀን 2013 ዓ.ም ተመረጠ ተለዋጭ ቀጠሮ መያዙን ሰምተናል። በተያያዘ ዜና በእስር ላይ የሚገኙ ጋዜጠኞች ባቀረቡት አካልን ነጻ የማውጣት ጥያቄ መሰረት ወደ አዋሽ 7 መላካቸውን ፖሊስ አስታውቋል። ፌስቡክ፣ ዩቲዩብ፣ ቴሌግራም እና ዋትስአፕን በመጠቀም በውጭ ሀገር ከሚገኙ ግብረአበሮቻቸው ጋር በመሆን ህብረተሰቡ ላይ ጫና ለመፍጠር በሄር በሄረሰቦች እንዲጋጩ ህዝቡ ተረጋግቶ ስራውን እንዳይሰራ ጦርነት ቀስቃሽ መልእክቶችን አሰራጭቷል በሚሉና በሌሎችም ወንጀሎች ተጠርጥረው የሚገኙት እነዚሁ ተጠርጣሪዎች በቦታ ጥበት ምክንያት አፋር ክልል ወደሚገኘው አዋሽ 7 ማረሚያ ቤት መዛወራቸው ተሰምቷል። ከቀናት በፊት እነዚህኑ ተጠርጣሪዎች በተመለከተ መግለጫ ያወጣው የኢትዮጵያ ሰብዓዊ መብቶች ኮሚሽን አያያዛቸው ህግን የተከተለ ሊሆን እንደሚገባ ማሳሰቡም ይታወሳል። ሌላው ከወንጀል ጋር የተያያዘው ዜናችን ደግሞ በህገወጥ መንገድ ሲዘዋወር የነበረ ከ170,000 የአሜሪካን ዶላር በላይ በቁጥጥር ስር መዋሉን ሰምተናል። ይህንን ያለው የአዲስ አበባ ፖሊስ ገንዘቡን ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በህገወጥ መንገድ ሲዘዋወር አግኝቼ ይዤዋለሁ ያለ ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ቱሉ ዲምቶ አካባቢ ሲንቀሳቀስ ከነበረ ከባድ ተሽከርካሪ ውስጥ መሆኑን ገልጿል። ተሽከርካሪው ከአዲስ አበባ ወደ ጅቡቲ የተጓዘ የነበረ ሲሆን በቁጥጥር ስር ከዋለ በኋላ በተደረገበት ፍተሻ ገንዘቡን ሊይዘው ችያሉ ያለው ፖሊስ ከጉዳዩ ጋር በተገናኘ አንድ ተጠርጣሪ ተይዞ ምርመራውን እያከናወነ መሆኑን በማህበራዊ ትስስር ገጹ አስታውቋል።